ባክቴሪያ እጅግ በጣም ትንሽ የሆነ ዩኒሴሉላር ኦርጋኒዝም ነው። የባክቴሪያ ሴል በውስጡ ምንም አይነት ሴል ኦርጋኔል የለውም ወይንም ምንም አይነት ክፍሎች በውስጡ የሉትም። እንደውም የባክቴሪያው ዲኤንኤ በሴል ሳይቶፕላዝም ውስጥ ዝም ብሎ የተሳፈፈ ነው የሚገኘው። ማለትም ኒውክሊየስ የለውም። ታዲያ ኒውክሊየስ የሌለው ዩኒሴሉላር ኦርጋኒዝም ፕሮካሪዮቲክ ሴል ነው። እናም ባክቴሪያ ፕሮካሪዮቲክ ኦርጋኒዝም ነው። ባክቴሪያ ሴል ኦርጋኔሎች ባይኖሩትም ከሌሎች ዩካሪዮቲክ ሴል ጋር የሚያመሳስለው ሌሎች የሴል መዋቅሮች አሉት። እንደነ ሴል ሜምብሬን ወይም ፕላዝማ ሜምብሬን በዙሪያው ይገኛል። ከፕላዝማ ሜምብሬን በላይ ደግሞ ጠንከር ያለው ሴል ዎል ሽፋን ይገኛል። በተጨማሪም ከአንድ ቦታ ወደ አንድ ቦታ እንዲጓጓዝ የሚረዳው ፍላጀለምም ይገኛል። በእርግጥ በጣም ብዙ የባክቴሪያ አይነቶች አሉ። እናም የተለያየ ቅርጽ ሊኖራቸው ይችላል። ነገር ግን ዋና ዋና የሴል መዋቅሮቹ ይህንን ይመስላሉ። ባክቴሪያ የት የሚገኝ ይመስላችኋል? ወይንም የባክቴሪያ ሀቢታት ምን ሊሆን ይችላል ብላችሁ ታስባላችሁ? ምናልባት አንድ ሰው ታሞ ባክቴሪያ ይዞት ነው ወይንም ይዟት ነው ሲባል ሰምታችሁ ይሆናል። በእርግጥ የተወሰኑ ባክቴሪያዎች ፓራሳይት ናቸው። ማለትም በሰው ውስጥ ወይንም በሌሎች ኦርጋኒዝም ውስጥ ይኖራሉ እና ያን የሚኖሩበት ኦርጋኒዝምን ጉዳት ያደርሳሉ። በተጨማሪም የባክቴሪያ ሀቢታት በጣም ሰፊ ነው። ቅድም እንዳልኩት በጣም ብዙ ብዙ አይነት ባክቴሪያዎች አሉ ምድር ላይ። እናም እነዚህ ብዙ አይነት ባክቴሪያዎች ደግሞ የተለያዩ ሀቢታቶች ነው ያሏቸው። አንዳንድ ባክቴሪያዎች አየር ውስጥ ይገኛሉ፣ አንዳንድ ባክቴሪያዎች ውሃ ውስጥ ይገኛሉ፣ አንዳንድ ባክቴሪያዎች አፈር ውስጥ ይገኛሉ፣ አንዳንድ ባክቴሪያዎች በጣም ብርድ ቦታ ሊገኙ ይችላሉ፣ በጣም ሞቃት ቦታ ሊገኙ ይችላሉ። እሳተ ገሞራ ውስጥ ሁሉ ሳይቀር ባክቴሪያ ሊገኝ ይችላል። በተጨማሪም የተወሰኑ ባክቴሪያዎች ለብቻቸው መኖር ይችላሉ ወይንም አንድ የባክቴሪያ ሴል ራሱን ችሎ ከሌላ ባክቴሪያ ጋር ሳይገናኝ መኖር ይችላል። እንደዚህ አይነት ባክቴሪያ ፍሪ ሊቪንግ ይባላል። አንዳንድ ባክቴሪያዎች ደግሞ በጥንድ ነው የሚገኙት። ሌሎች ደግሞ በትላልቅ ቁጥር ወይንም ሰንሰለት ሰርተውም ሊገኙ ይችላሉ። ባክቴሪያ እጅግ በጣም ትንሽ ስለሆኑ በሰው አይን መታየት አይችሉም። ነገር ግን በማይክሮስኮፕ ድጋፍ ማየት ይቻላል። ለዛም ነው ባክቴሪያዎች ማይክሮስኮፒክ ናቸው ይባላል። ብዙ ሳይንቲስቶች፣ ሪሰርቸሮች ባክቴሪያን ለማጥናት የተለያዩ ባክቴሪያዎችን በላቦራቶሪ ውስጥ ያባዛሉ። እናም በጣም ብዙ ባክቴሪያ ተባዝቶ አንድ ላይ እጅብ ሲል ለአይን ለማየት ይቻላል። እዚህ ጋር እንደሚታየው እነዚህ እያንዳንዱ ነጠብጣብ በውስጡ በጣም በጣም እጅግ በጣም ብዙ ባክቴሪያ አሉ። እነዚህ ነጠብጣቦች ደግሞ ኮሎኒስ ነው የሚባሉት። አንዷ ኮሎኒ ናት፣ ብዙ ሲሆንም ኮሎኒስ ይባላል። ታዲያ እነዚህ ባክቴሪያ እንዴት ነው የሚበዙት ወይንም እንዴት ነው የሚራቡት? በአጭር ጊዜ በጣም ብዙ ባክቴሪያ ሊኖር የቻለው የመራባት ዘዴያቸው ወይንም ሪፕሮዳክሽን ዘዴያቸው በጣም ፈጣን ስለሆነ ነው። ባክቴሪያ በኤሴክሹዋል ሪፕሮዳክሽን ነው የሚራቡት። ማለትም ከአንድ ወላጅ ሁለት አንድ አይነት የሆኑ ዶተር ሴሎች ይገኛሉ። እንደዚህ አይነት ሪፕሮዳክሽን ሜተድ ወይንም ዘዴ ባይናሪ ፊሽን ይባላል። በባይናሪ ፊሽን ጊዜ አንድ ባክቴሪያ መንቀሳቀስ ያቆማል። ከዛ በኋላ በውስጡ ያለውን ኒውክሊየር ማቴሪያል ወይንም ዲኤንኤውን ያባዛና ለሁለት ይከፍለዋል። በመጨረሻም ሳይቶፕላዝሙ ለሁለት እኩል ቦታ ይከፈላል። እናም ሁለት አንድ አይነት የሆኑ ዶተር ሴልስ ይኖሩናል።
የባክቴሪያ ሀቢታት ስለሚለያይ ባክቴሪያዎች የሚመገቡት ነገሮችም ይለያያሉ። አንዳንድ ባክቴሪያዎች ፎቶሲንተቲክ ናቸው፣ ማለትም የራሳቸውን ምግብ አምርተው መመገብ ይችላሉ። ሌሎች ባክቴሪያዎች ደግሞ ዲኮምፖዘርስ ናቸው፣ ማለትም የሞተ ነገር ላይ በቅለው ያንን የሞተ ነገርን እየተመገቡ መኖር ይችላሉ። ሌሎች ባክቴሪያዎች ደግሞ ፓራሳይት ናቸው፣ ማለትም በሌላ ኦርጋኒዝም ውስጥ እየኖሩ ከዛ ኦርጋኒዝም አንድን ነገር እየወሰዱ መኖር ይችላሉ። አንዳንድ ባክቴሪያዎች ለመነቃነቅ ፍላጄለም ይጠቀማሉ። ይህ ፍላጄለም በተሽከረከረ ቁጥር ባክቴሪያውን ከአንድ ቦታ ወደ ሌላ ቦታ ያጓጉዛል። ታዲያ እኛ ስለ ባክቴሪያ ለምን ማወቅ አለብን ብላችሁ ራሳችሁ ልትጠይቁ ትችላላችሁ። ሰፊ የሆነ የባክቴሪያ እውቀት እጅግ በጣም አስፈላጊ ነው። ለምን መሰላችሁ? አንዳንድ ባክቴሪያ ለእኛ በጣም ጠቃሚ ናቸው። ለምሳሌ እርጎ ትወዳላችሁ? ከወተት እርጎ የሚሰራ ወይንም ከወተት እርጎ የሚገኘው በባክቴሪያ ድጋፍ ነው። አንዳንድ መድኃኒቶችም በባክቴሪያ ድጋፍ ይሰራሉ። ለምሳሌ ኢንሱሊን የሚባለው ለስኳር በሽተኛ መድኃኒት ባዮቴክኖሎጂን በመጠቀም ባክቴሪያዎች ውስጥ በብዛት ማምረት ይቻላል። ባክቴሪያዎች በብዙ ፉድ ቼን ወይም ምግብ ሰንሰለት ውስጥ ይሳተፋሉ። አንዳንድ ባክቴሪያዎች ምግብ አምራች ስለሆኑ እጅግ በጣም አስፈላጊ ናቸው በእነዚህ ምግብ ሰንሰለቶች እና ለኤኮሲስተም በአጠቃላይ። በተጨማሪም በጣም ብዙ የባክቴሪያ አይነት ዲኮምፖዘርስ ናቸው፣ ማለትም የሞቱ ነገሮችን እንዲበሰብሱ ያደርጋሉ። እናም አስፈላጊ የሆኑ ንጥረ ነገሮችን ተመልሶ ወደ አፈር ውስጥ እንዲገባና በሌሎች ህይወት ያላቸው ነገሮች ጥቅም ላይ እንዲያውሉት ይረዳሉ። በተቃራኒ ደግሞ ሌሎች ባክቴሪያዎች የእኛን ምግብ ቶሎ እንዲበላሽ ያደርጋሉ። እነዚህን ባክቴሪያዎች ታዲያ በደንብ ማወቅ አለብን። ምክንያቱም በደንብ ካወቅናቸው እንዴት እነዚህን ባክቴሪያዎች ማስወገድ እንዳለብን እናውቃለን። የምግብ አመራረታችንም አቀማመጣችንም ማሻሻል እንችላለን። አንዳንድ ባክቴሪያዎች ደግሞ ከባድ የሆኑ በሽታዎችን ያስከትላሉ። ለምሳሌ ኮሌራ፣ ኒሞኒያ፣ ታይፎይድ፣ ሲፊሊስ የሚባሉ የተለያዩ በሽታዎች በሰዎች ውስጥ ይገኛሉ። እነዚህ በሽታዎች ደግሞ በባክቴሪያ የተነሳ ነው የሚከሰቱት። ታዲያ እነዚህን በሽታዎች ለማከም እና የተሻሻለ መፍትሄዎች ላይ ለመድረስ የበሽታዎቹን መንስኤ የሆኑትን ባክቴሪያዎች በደንብ ማወቅ ያስፈልጋል።